አመሰግናለሁ። እንደምታውቁት እናት ባንክ ቅርንጫፎቹን የሚሰይመው በእናቶች ነው። አዲስ አበባ ላይ ያለው ቅርንጫፎች ሁልጊዜ ግን እኛ የሚያሳስበን ስማቸው ያልተጠሩ እናቶች አሉ፣ ያልተነገረላቸው ያልተዘመረላቸው እናቶች አሉ። እነሱ እንዴት ነው የሚያስታውሰው የሚለው ሁልጊዜ ጭንቅላታቸው ይስታል። እነዚህን እናቶች ልናስታውስበት የምንችለው ነገር አንደኛው ያሰብነው ቅርንጫፍ አለ፣ ወደፊት ለእናንተ የምናስታውቀው እማዬ ቅርንጫፍ። ይሄ ሁሉንም እናቶች እሱን እናደርጋለን። ከዛ መልስ ደግሞ ለምን እድል አንሰጥም ለእናቴ ብለን ሰዎች መጥተው የእናታቸውን ፊሊክ እንዲጽፉ። እኔ ያሰብኩት ውድድር አልነበረ መጀመሪያ በየቦታው መዝገብ አስቀምጬ በየቅርንጫፉ የፈለገ ሰው መጥቶ ስለ እናቱ እንዲጽፍ። ከዛ በኋላ ያንን ኮምፓይል እያደረግን ለህዝብ እንድናወጣው ነበር ሀሳቤ። ግን ወደ ውድድር የምናደርገው ብለን ጀምረናል። ይሄ ግን ይቀጥላል። የሁሉም እናቶች ለታርገናል። እውነት ለመናገር እናቶቻችን ዋጋ ይከፈሉልን በተለየ ሁኔታ በተለየ ሁኔታ። የኔም እናት አንዷ ነች። እዚህ ጽሁፍ ውስጥ የኔም እናት አለች። እኔ አልጻፍኩ ግን ጽሁፍ ውስጥ አለች። በጣም ደስ ብሎኛል። እኔ እናቴ በግ ቶሎ ነው የሞተች፣ ግን እናት ባንክ ውስጥ ማገልገል እኔ እናቴ እንደረዳው ያለ ይመስላል። በጣም ደስ ብሎኛል። በጣም ድንቅ ነገር ነው የሰማነው። ይሄ ውድድር ቀጠለ። በጣም ደስ ይላል። ከዛ መልስ ደግሞ የምናስበው ነገር አለ። ዛሬ የመረጥነው በመከራ ነው። ዳኞቹ 1480 ምናምን ተወዳዳሪዎች ውስጥ አምስት ሰው መምረጥ ምን ያህል ከባድ እንደሆነ ልትገምቱ ይችላላችሁ። ግን ሁሉንም ጽሁፎች በአመት ውስጥ አንድ ፕሮግራም ይኖረናል ብዬ አስባለሁ። ምናልባት የሬዲዮ ፕሮግራም እዛ ውስጥ እየመረጠ በሬዲዮ ጽሁፎችን እናስተላልፋለን። አመሰግናለሁ። አመሰግናለሁ። ቀደም ብዬ እንደነገርኳችሁ ልዩ ተሸላሚ አለ። አቶ ኤርሚያስ እዚሁ ያሉ ልዩ ተሸላሚውን እናስተዋውቃለን። ልዩ ተሸላሚውን የሚሸልሙልን ሁለት ሰዎች ናቸው። የመጀመሪያዋ ወይዘሮ ሂሩት አላመራው ናቸው። ሂሩት አላመራው የክላስ ፕላስ ኤቨንት ባለቤት ናቸው። ክላስ ፕላስ ኤቨንት ይታወቃል። እናት ባንክን ካደራጁት 11 የእናት ባንክ አደራጆች መካከል ይጠቀሳሉ። የእናት ባንክ የመመስረቻ አክሲዮን ሽያጭ እንዲከናወንና መስፈርቱን ማሟላት እንዲቻል ያላቸው አቅም ሁሉ አሟልተው ተጠቅመዋል። በነገራችን ላይ አርቲስትም ወንድም አላቸው፣ ገጣሚ የአየር አዳር አመራው የሚባል። እናት ባንክ የሚለውን ስናወጣው እሱ ወይዘሮ ሂሩት አላመራው ወደ መድረኩ ጋብዙ። ሌላኛዋ ሸላሚያችን ወይዘሮ ሀና ጥላሁን ናቸው። እናት ባንክን ለሶስት ወቅቶች በቦርድ አባልነት ያገለገሉ፣ ለተከታታይ 6 ዓመታት በቦርድ አመራርነት ያገለገሉ፣ በካንትሪ ዴቨሎፐርስ ወይም በሲሲዲ ግንባታዎችን በባለቤትነት እንዲሁም በአማካሪነት እያገለገሉ የሚገኙ ናቸው። ወይዘሮ ሀና ጥላሁንንም በክብር ወደ መድረክ ሸኝለን። እንግዲህ የዛሬው ልዩ ተሸላሚያችን የእናት ባንክ ፕሬዚዳንት የሆኑት የዚህ ሀሳብ ጠንሳሽ አቶ ኤርሚያስ አበራ ናቸው። ወይዘሮ ሀናና ወይዘሮ ሂሩት አላመራው ይሸልሙልናል። Thank you.
እናቴ ወላጅ እናት ናቸው። ተሰለቀቻቸው አንዲናቸው ያቸው ታምሩ እንደዚህ ተደርጎ ተሰጣቸው። እንግዶቻችንን በክብር ወደ መቀመጫቸው እንድትሸኙልን በዶክተራቸው እንድትሸኙልን እንጋብዛለን። ይህንን ሀሳብ ያመነጩት አቶ ዮናስ አንዳርጌ ናቸው። ከዚህ በኋላ ይቀጥላል። በጣም በርካታ የስነ ጽሁፍ ባለሙያዎች እንዲፈሩ ወደ ስነ ጽሁፍ ዓለም እንዲቀላቀሉ ምክንያት ሆነዋል። ይሄ ይገባዎታል ማለት እንፈልጋለን። አብራችሁን የነበራችሁ ሁሉ እናንተንም ከልብ ከልብ እናመሰግናችኋለን። አብራችሁን ስለነበራችሁ ኢትዮ ቫዮሊን የሙዚቃ ባንድ አብሮም ቆይታ ያደረጋል። ጽሁፍ ያቀረባችሁትን በሙሉ እናንተንም ከልብ እናመሰግናለን። ይህ ፕሮግራም በትርታ 97.6 ኤፍኤም በቀጥታ እየተላለፈ ይገኛል። ኤስኤስ ፕሮዳክሽን እና ኢቨንት ፕሮግራም አዘጋጅተዋል። እነሱንም ከልብ ከልብ እናመሰግናችኋለን። እዚህ የነበራችሁ እንግዶች በሙሉ በእውነት ቃላት የለንም። ይሄ መጀመሪያው ነው፣ የሚቀጥል ይሆናል። ከልብ እናመሰግናችኋለን። ተወዳዳሪዎች እንኳን ደስ አላችሁ። እንግዲህ የቀረውን እራት እየበላን የምንጫወት ይሆናል። የእናት ባንክ መስራች የቦርድ አባላት መስራቾች 11 ሴቶች እናመሰግናችኋለን፣ እናከብራችኋለን፣ እንወዳችኋለን። ለብዙ ሴቶች ተስፋ ሆናችኋል፣ ብዙ ሴቶችን አግዛችኋል። ከተሳካላት በሁለት እግሯ ከቆመች ሴት ጎን መቆም ቀላል ነው። የተሳካልን ቀን ብንጠለው ማንም ይመጣል። አቅም ካለ ሰዓት ከወደቀች ሴት ጎን መቆም ግን በጣም ትልቅነት ነው። የእውነት እናቶች ናችሁ። እናመሰግናችኋለን፣ እንወዳችኋለን። አሁን እራት እየበላን እንጫወታለን አይደል? አብራችሁን ትቆያላችሁ፣ ፎቶ እንነሳለን። ደስ ይለናል። በቃ ደስ የሚል ምሽት እንዲኖረን የፈለግነው ኢሞሽናል ስለሆንባችሁ ማመንቶች ሁሉ ይቅርታ እንጠይቃለን። እንወዳችኋለን። እንግዶቻችን እናመሰግናችኋለን። መልካም ምሽት። ማንም ሰው እራት ሳይበላ መውጣት ክልክል ነው። በር ላይ ሰው ቆሟል።